الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. كبراتنا كبران اهتو تشاتشن وندمو تشاتشن بتلاي ديكمو بسعود عربيا تنورو ينبرنا اهونو ده غراتشو يقباتشو الله تشو هتو ندمو تشاتشن بكرميان كوان دنا متاتشو لغراتشو كوان الله بسلامة بكاتشو لما دتنو الدالة من البات نانت رجمون قزوا سلفاتشو ستهدوم ستم اللسوم انقري بسو هاقر لاي በስደት ረጅም ጊዜ ያሳልፋችሁ ሊሆን ይችላል። አሁን እዚህ ከመጣችሁ በኋላ ታዲያ የመጣችሁበት ሀገር ቤተሰቦቻችሁ እናንተን ለመካደም ዝግጁ እንደሆኑ ያሳዩ ነው የሚገኙት። ከዛም በተጨማሪ ግን ሙስሊሙ ማህበረሰብ ደግሞ በተለይ እስካሁን የገባችሁትና በመግባት ላይ የምትገኙ ወንድም እህቶቻችንን የመካደም ኃላፊነት አለበት። ይሄንን መልእክትም እናስተላልፈው በተለይ ደግሞ አሁን መንገድ ላይ የሚገኙትን ጨምሮ እስካሁን የመጡትን እህት ወንድሞቻችንን የማቋቋምና እነሱን የመካደም ኃላፊነት ሁላችንም ነውና ይሄ እዚህ ላይ ለነበረታ ይገባል የሚለውን ለማስተላለፍ ነው በዋንኛነት ማለት ነው። በመምጣት ላይ የምትገኙትም ወንድም እህቶቻችን አሁንም እንደዚህ አይነት እድሎችን እንድትጠቀሙ በአላህ ስም እንግዲህ እንጠይቃለን። በነገራችን ላይ ብዙዎቻችሁ መንገድ ላይ የሚያጋጥሟችሁ የተለያዩ ነገሮች አሉና ለዚህም ጥንቃቄ እንድታደርጉ ከወዲሁ ለማስተዋወስ እንወዳለን። በተለይ ረጅም ጊዜ ከወጣ ከሀገር ከወጣችሁ ረጅም ጊዜ የሆናችሁና እንግዲህ አንዳንድ ነገሮች ተቀያይረው የጠበቋችሁ ካላችሁ እነዚህ ነገሮች እስክትላመዱ ድረስ ግራ መጋባቶች ሊፈጠሩ ይችላሉ። እንግዲህ ሌላው እዚህ ሀገር ውስጥ ያለው ማህበረሰብ ደግሞ እናንተን የማገዝ የማለማመድና ለችግሮቻችሁ ከጎናችሁ እንዲቆም ጥሪያችንን እናስተላልፋለን። ኢንሻአላህ አብሽሩ፣ ሁሉም ሰው እናንተን አግዞ ወደ ተሻለ የህይወት ደረጃ ከፍ እንድትሉና ምናልባትም በስደት ህይወታችሁ የነበረውን የቤተሰብ ፍቅርና የወገናችሁ ያለው የወገንን ፍቅር እንድታገኙ እንዲያደርጋችሁ መልእክታችንን እናስተላልፋለን። በመንገድ ላይ ያላችሁ ወንድም እህቶችም ካላችሁ ደግሞ እንደዚሁ አህለን ወሳህለን ብለናል። ኢንሻአላህ እዚህ ያለነው ወንድሞች እህቶች ይህንን በማገዝ በመደገፍና በማስተባበር የጋራ ኃላፊነታችንን እንድንወጣ ሁላችንንም እንጠይቃለን። ኢንሻአላህ በተባብረን አገራችንን እናሳድጋለን። ወገኖች ቻችንን ከችግር እንተደጋለን። የሁላችንም የጋራ ኃላፊነት ርብርብ ይጠይቃል። አላህ ያግዘን። ወጀዛኩሙላሁ ኸይር ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።